በጣም ደስ ላሳ ነው ወደዳችሁ ጣላችሁ ምክሬን ተግባራዊ ታደርጋላችሁ ስለናችሁ ዛሬ ደሞ ቁጣ ቁጣለሽ ወይ ተቆጣችሁ እንዴ አዎ ስሪ የሌለብሽን ጸባይ ዛሬ ይገመጣ አስተናገድሽን እኮ ይከፋይ ታጥቶ ማለት ያዙ አቦ ያዙ ምንድነው እቺ ዛሬ ወጪ ሚስተር ካሙዙ አፍሪካ አሜሪካይ ናይ ተዋውቋቸው ሚስተር ካሙዙ እዚ ሚስተር ካሙዙ ተቀመጥ ቆነጃጅት ሚስተር ካሙዙ በደግግሞሽ ኢትዮጵያ ስለመጡ በመጣኑም ቢሆን አማርኛ ይናገራሉ ወይ ይጫወታሉ አ በደም ባጫውታቸው እንዴ በደም በደም ይችላልቸው ለሚስተር ካሙዙም ቅጅለት ቅጅላቸው እንዴ ካሙዙ ሲጂማን ካንላላ ዛሬ ካሙዙ ነው ታንኪ ዩ ሲርስ ካሙዙ ታጥቶ ይጣጣጭ አ
ሰጠን ኮኬ በጥሩነቱ ነው እንግዲህ በዚህ ጋር አረጋግጥ ለቀሪው ሰጠና በዚህ ላይ ደንበኛዬ እንዳልኩ አገ መታል ጀምረ ኦኬ 10000 ብር ልሰጣለሁ በቃ ግማሽ ሚሊዮን ብር የምሸጠው በነፃ እንደወሰድኩ ቁጠሮ ወካሙ ለማንኛውም አሁን ብሩን ይዘዋል ያስ የቤት ሰላሟና ደህንነቷ ተጠብቆ የምትሰራበት ሀገር ባህሬን መሆኑን አረጋግጥኩልሻለሁ ቤቴ ምን ነው ቤት ብንተማመን እቺ ይሄ መቀኞች ወሬ ነው ስለሽ በቆረፈደው ወሬ ባንነታረክ ደስ ይለኛል ቤቴ